አመሰግናለሁ። በዚህ ሰዓት ባለንበት ላይ አፈላልጋችሁ ስላገኛችሁና በትልቁ ህዝባችን ስም ከፍ ያለ ምስጋና አለኝ። ከአማራ ፋኖ አንድነት ምክር ቤት የአማራ ፋኖ አንድነት በጎንደር ጊዜያዊ ሰብሳቢ ወይም ደግሞ የህዝብ ግንኙነት ኃላፊ ነኝ። ኢንጂነር ፋኖ በየነ አለማው እባላለሁ። የአማራ ፋኖ አንድነት ምክር ቤት የሚመራው በአርበኛ ሰፈር መለሰ ዋና አዛዥነት ነው። ምክትሉ አዛዥ ደግሞ አርበኛ ምሬ ወዳጅ ነው። ያለው ወቅታዊን ጉዳይ በተመለከተ ወይም ደግሞ አሁናዊ ጉዳዩን በተመለከተ ከግል አንጻር በጎንደር አካባቢ ስናየው የነበርነውን ፍልሚያ በደንብ የምታውቁት ነው። ያው ቅርብም ስለሆናችሁ ታገኝ ስለሆናችሁ የዚህ ማካል ስለሆናችሁ እዚህ ትግል ላይ ምንድነው የምንገነዘበው? አንደኛ ትግሉ አድማሱን እያሰፋ ነው የሚገኘው። እጅግ አድማሱን እያሰፋ ነው የሚገኘው። ሁለተኛ እጅግ ፈጣን የሆነ ትግል ነው የሚደረገው ያለ። ትግሉ በጣም እየፈጠነ ነው። በዚህ ፈጣን ትግል ውስጥ ብዙ ድሎች ተመዝግበዋል። ብዙ አቅሞች እንዳሉ ተገምግሟል። ተደማምጦና የመናበብ ሁኔታም ውጫዊም ውስጣዊም ያለው ታጋዩ ኃይልም ውስጣዊ ያለው አጠቃላይ በአራቱም ግዛቶች ያለው የመደማመጥና የተናቦ የመስራት ነገር አስተውሏል። ውጭ ህብረተሰባችን ውስጣዊ ካለው ጋራ የሚያደርገው ነገር ምናየው ነው። ጎንደር እንግዲህ እስካሁን ያው ሲደረግ የነበረው ትግል ወደ ማጥቃት አልተሸጋገረም። መከላከል ላይ ነው ያተኮረ የነበረው። አሁን ከሰሞኑ ወደ ማጥቃት በሁሉም አቅጣጫ ከጎንደር ወደ ሁመራ መስመር፣ ከጎንደር መተማ መስመር፣ ከጎንደር እንዲሁ ወደ ጎርጎራ ደንቢያ፣ ከጎንደር ወደ ወልዲያ የሚያገናኙ መስመር፣ ከጎንደር ማይጸብሪ የሚያገናኙ መስመር እና ጎንደር ከተማን ማዕከሉ ያደረገ ትልቅ ትግል ነው እንግዲህ ሲደረግ የሰነበተው። ተጋድሎውም እጅግ ከፍተኛ ነው። ጠላት ከሷል። በከፍተኛ ሁኔታ አካካሪውን አሰብሯል። ለስድስት ቀን ያክል ጎንደር ከተማ ላይ የተደረገው ውጊያ ጠላት አለ የሚለውን ነገር ሁሉ ተጠቅሟል። ሞርተር ወርውሯል፣ ዙ ተኩሷል፣ ታንክ ተኩሷል። ያው ሌላ እንግዲህ እዛ በታች ያሉትን ከድሽቃ ጀምሮ ሞክሯል። ሆኖም ግን ትግል አታግላለሁ የሚለውን እና የትግል አንኳር ወይም መሪዎች የምንላቸው አካል ላይ ምንም አይነት ጉዳት አላደረሰም። ያው በዚህ እኩይ ድርጊቱ የእንትን ሃይማኖት ተቋማት ተደብድበዋል፣ ንጹሐን ዜጎችም ተረሽነዋል። ይህን አይተን እኛ ትልቁ ህዝባችንን ስንል በሶስት ምክንያቶች ተጎንደር ከተማ እንድንወጣ ተገደናል። አንደኛውና ዋነኛው ምክንያት ይህ የምንታገልለትን ህዝባችን ትልቁ ህዝባችን በደጀነት የሚታወቀው ህዝባችን በጀምራ ከመጨፍጨፍ መዳን እንዲችል። ሁለተኛውና ዋናው ምክንያት እነዚህ ቀደምት ቅርሶቻችን በየታሪክ ትውፊት የሆኑ ቅርሶቻችን ከመውደም መዳን እንዲችሉ። ሶስተኛው ያው አማራዊ ማንነት ኑሯቸው መንግስታዊ መዋቅር ውስጥ ያሉ አድማ ብተና፣ ሰላም አስከባሪ ጊዜ ወስዶ ይሄ ጥቃት አማራዊ ጥቃት መሆኑን እንዲያምንበት
እንዲያስብበት እኛ ጋር ዛሬ ያነዛዘረ ጣላት ነገር ሱንም የማይተው መሆኑን የፎይታ ጊዜ ወስዶ እንዲያስብ አማራ ዳንሳር በአራተኛው አጥቃላይ ትግል ስልታችንን ለመቀየር ስንል ጎንደር ከተማ ላይ በራሳችን ፈቃድ አጥራርተን ያዝነውን ምሽግ ለቀን እንድንወጣ ተደርጓል ማለት ነው። በጣም አስነዋሪ ድርጊት ነው። ፈጽሞ ደግሞ ምልክቶቹ የነዚህ ድርጊቶች ምልክት ጎጃም ላይ ያሳያቸው ጎንደርም ያሳያቸው ይሁን ሸዋም ያሳያቸው ሁሉም ያሳያቸው እርምጃዎች ኢቭን አዲስ አበባ ከተማ ላይ በአይዲንቲፊኬሽን ካርድ ያየም መታወቂያን ያየ ወስደ በአማራዊ ማንነትን ተቆራርገው እንኳን ማሰል ይህ ድርጊቱ የሚያሳየው መንቀጭቀጭን ነው። ያ ማለት ምን ማለት ነው? አሳ ሲሰክር ባህር ላይ ከጫፍ እስከ ጫፍ ያካልላል። አካልሎ ግን እዛው ላይ ነው የሚሞተው። ይሄ የደከመ መሆኑን ያለቀለት መሆኑን እና የጠላትነትን ጥግ ነው የሚያሳየው። ይሄን ማንኛውም ዝም ብሎ ይሄን መረዳት አለበት። ይሄን ድርጊት ፋኖ አሁን ያለበትን አደረጃጀት በተመለከተ እና የነበረውን አደረጃጀት በተመለከተ እንደ አጠቃላይ የጎንደር አንድነት አለ፣ የሸዋም አንድነት አለ፣ የወሎም አንድነት አለ፣ የጎጃምም እንዲሁ አለ። አጠቃላይ ፋኖች ተቋም መስርቷል። ያ ተቋም የአማራ ፋኖ አንድነት ምክር ቤት የሚል ተቋም ነው። ይህም ተቋም እንግዲህ ዝርዝሩን መግባት ባልችል ብዙ ኃይሎች ያሉበት ለዚህ ህዝብ ለዚች ሀገር መታደግ የሚችሉ ምሁራን እየተሰባሰቡበት ከውስጥም ከውጭም ያሉ ኃይሎች የተሰባሰቡበት አካታች የሆነ ተቋም ነው። አደረጃጀቱ ይህን ነው የሚመስል ነበረ። ይሄ ሆኖ ሁሉም በየክፍላት ሀገራት በስራ አስፈጻሚዎች አሉት፣ ምክር ቤትም አሉት፣ ጠቅላላ ጉባኤ ማለት በዛ ነው ሲመራ ሲደራጀው ቆየ። እንደ ጎንደር እንደ አማራ ፋኖ አንድነት በጎንደር እንኳን ማስረዳት ቢችል የሰባት የስድስት ዞን ፋኖች የተሰባሰቡበት ነው። በኦርሞስ አንድነቱ ያልተካተቱ ይኖር ይሆናል፣ ለእነሱም በሩ ክፍት ነው። ያን ነው ስንሰራ የቆየ። አሁናዊ ያለበት ሁኔታ አሁን ፋኖ ይሄ ሌላ የትግል ስልቶችን ነው የሚከተለው። አጠቃላይ እንቅስቃሴያችን ቅርጽ በሚያዝ ደረጃ ላይ ነው። የነበረውን ነገር በመገምገም ላይ ነው። ወደፊት ምን አይነት ትግልን መከተልም አለብን ብሎ ኃይሉ እየገመገመ ነው የሚቀመጠው። ከዚህ አንጻር የውጭ ኃይላችን ወይም ዲያስፖራው የዲፕሎማቲኩን ጉዳይ በደንብ አድርጎ አጥብቆ መስራት እንዳለበት የግምገማ አንዱ አካል ነው። የሚዲያ ፕላትፎርም ተጠቅሞ ሚዲያችን አጀንዳ ተቀባይነት ወጥቶ አጀንዳ ወደ መስጠት መሸጋገር እንዲችልም የታየበት ነው። ህዝቡ ይህን ትግል መሰረታዊ የህዝባችንን መሰረታዊ ጥያቄ የምንላቸውን በዚህ በዲያስፖራው በሚዲያ በኩል በደንብ አርቲኩሌት ተደርገው መያዝ እንዲችል የሚል ነገር ነው የተቀመጠው። ፋይናንሱም እንደዚሁ በቃ ስርዓት ያለው ፋይናንስ እና ማዕከላዊነቱ የተጠበቀ ፋይናንስ እንዲሆን ነው የተሰራ ያለ። ከዛ ውጭ አርማጭሆ፣ ጠገዴ፣ ወልቃይት ልክ እንደ አማራ ፋኖ አንድነት እንደ ጎቢ ብጌድ ግንባር እየተፈጠረ ነው ያለ። ግንባሮችን ነው የምናጠናክር ያለ። አደረጃጀቱ ግንባር ፈጥሮ አጠቃላይ ማዕከላዊነቱ በዚህ በአንድነቱ አመራሮች ተሰጥቶ በተመሳሳይ ሰዓት በተመሳሳይ ጊዜ በትግላችን ወደ ማጥቃት እየተሸጋገረ መሄድበት ሁኔታ ላይ ነው የሚሰራ ያለ።
በመጨረሻ ማስተላለፍ የምፈልገው መልእክት ለመላው ህዝባችን ስርዓቱ ማይድን ስርዓት መሆኑን በህዝባችን በደንብ አርጎ ማወቅ መቻል አለበት። በህዝባችንም ትግል ያው አከካሪው እንደ ተሰበረ መረዳት መቻል አለበት። አሁን እየደረጉ ያለ በሁለት ሜትሮችን ነው የሚጠቀሙ ያለ ማዘናጃ ሜትሮችን። አንደኛው ምንድነው ይሄ አዋጁን አውጆ ክልሉ ሁሉም ነገር አስተላልፎ ለፌደራል መንግስት አስረክቦ በየንተ ያማራ ክልል ለስድስት ወር በወታደራዊ አገዛዝ ስር እንዲወርቅ አድርጎ እሱንም በትግበራ ላይ ባሉበት ቅጽበት ህዝቡ መዘናጋት መቻል የለበትም። ያ ማለት ምንድነው በተናጠል የሚደረግ ማናቸውንም አይነት ድርጊት መቀበል ድርድር መቀበል መቻል የለበትም። የሽምግልና ስራዎችም ተጀምረዋል። እኛ ምን ችግር የለም የአማራን ህዝብ ጥያቄ እንመልሳለን ሚል ወዘተ ተርፈ የሚያነሷቸው ነገሮች ማዲን ዘጃ እንደሆነ ህዝቡ ማወቅ አለበት። ሌላኛው በአንደኛው በኩል ይህን እያሉ ኦፕሬሽናችን መቀጠል መቻል አለብን ብለው ከክልል እስከ ዞን ከዞን እስከ ወረዳ ለአንዴና ለመጨረሻ የኮማንድ ፖስት ኮሚቴያቸውን በማዋቀር ላይ ያሉ መሆኑንም መገንዘብ መቻል አለበት ህዝባችን ነው። ለወጣቱ ወይም ደግሞ ለፋኖ ደግሞ ጥንቃቄ ማድረግ አለበት ብዬ ማስበው በተለያየ አደረጃጀቶች ውስጥ የዚህ የሰዓቱ አካል የሆኑ ሰዎች ሊሰገሰጉ ስለሚችል በዚህም ገብተው አመራሩን የትግል አመራሩ የሚለውን አካልን ጥቃት ያደርሳሉ ተብሎ ስለሚታመን በዛም ጥንቃቄ መደረግ እንዲችል። ሁለተኛው ለህዝብ አገልግሎት የሚሰጡ የህዝብ አገልግሎት ሰጪ ተቋማትን ልክ እንደተለመደው አሁንም እንደሚደረገው ተቋማችን የመጠበቁ ስራ አጠናክሮ መቀጠል እንዳለበት በፋኖስም እኩይ የሆኑ ስራዎችን የሚሰራ አካል ፋኖን ህዝብ ጋራ ማለያየት ታቅዶ ታልሞ በሌላ ወገን የሚሰሩትን ነገሮች ሁሉም ህዝባችንም ሆነኛ ተረባርበን እነዚህን ነገሮች ማቆም እንዳለብን ነው። ከዚህ ያለፈ ከአማራ ህዝብ ውጭ የአማራን ህዝብ ብሶት፣ ሰቆቃ፣ መከራ፣ ጭፍጨፋ ሌሎች ህዝቦች አባታማቸው ወይም ተመልካቹ ነው ማየት መቻል የለባቸውም። ይህም ነገ የነሱ ነው። በአገር እንወዳለን ብለው ካሰቡ አንዲት ሀገር እንደ አንዲት ኢትዮጵያ ትከተላለች ብለው ካሰቡ አሁን የትግሉ አጋር መሆን ችለው ስርዓቱን ለአንዴና ለመጨረሻ መቀየር በሚቻልበት ደረጃ ላይ መቀላቀል እንዲችሉ ለሌሎች ብሔር ብሔረሰቦች አጠቃላይ ለሀረሪውም፣ ለጉራጌውም፣ ለሶማሌውም፣ ለአፋረኛውም መልእክቴ ነው። ከዚህ ውጭ ለትግራይ ህዝብ ማስተላለፍ የሚችለው የትግራይ ህዝብ እንደ ህዝብ ከወንድም አማራ ህዝቡ ጋር ያሉበትን ችግሮች መፍታት ይችል ነው ለሁለቱም ህዝቦች ሊጠቅም የሚችል እንጂ ፌደራል መንግስቱ በሚያደርገው አሻጥር ትናንትና የተደረገበትን ሴራ የጀምላ ጭፍጨፋ ረስቶ አሁን አማራን እንደገና በቅንጅት እመራለሁ ብሎ ወይም ደግሞ አጠቃለሁ ብሎ የሱን ኃይል አዋጥቶ ወደ መከላከያ ማቀላቅሎ የሚታሰብ ሳቤ አክሳሪ መሆኑን እንዲያውቁ እንፈልጋለን። ለመላው አገር ወዳጅ እና በትግል ላይ ላሉ ለውጩ ኗሪ ዲያስፖራ ማህበረሰብ ማስተላለፍ እንፈልገው መልእክት ምንድነው? አንደኛ ለዚህ ህዝብ ሊጠቅም የሚችለውን ትግል በደንብ አርጎ አስልቶ መነሳት ተገቢ ነው። ፋይናንስን በተመለከተ ፋይናንስ ለአንድ ትግል የጀርባ አጥንት ነው። አግባብ ባለው መልኩ መጠቀም ከቻልን ለአንድ ተቋም የጀርባ አጥንት ወይ ነው ፒላር ወይ ነው ምሰሶ ብለን የምንጠራው ነው ቢሆነው፣ አላግባብ መጠቀም ከቻልን ደግሞ ትግል አፍራሽ ሆኖ አይተነዋል። ይህን ማሳያ በግንቦት 7/2008 ትግልን አይተናል። ከዚህ ተነስተው እዚህ ችግር በደንብ አድርገው ተነስተው በደንብ ገምግሞ በደንብ አንብበው በየሰፈሩ በየመንደሩ አንተ የኔ ፋኖ ነህ፣ አንተ የኔ ኃይል ነህ፣ እከሌ ነው የማውቀው ብሎ የተበጣጠሰ ቁሳቁስ ወይም ደግሞ ድጋፍ ማድረጉን አቁሞ ሁሉም ነገሮች ወደ ማዕከል መጥተው ለሁሉም ታጋዮች በአራቱም አቅጣጫ የማሰራጨው በዚህ መልኩ መስተካከል መቻል ይችላል የሚል መልእክታችን ነው። ሰኩናውነቴው
ጠላቴ ሳንጃ ቢደቀን ከፊቴ አላተገፍግማ በሳትለደደው ቤተ እምነቴ ለተደፈረችው ለምስኪኗ እህቴ ለታረደ ወንድሜ ለተቀጨው ለሕፃኑ ልጄ ለታረደ ወገኔ አላፈገፍግ ቆማለሁ አላፈገፍግማ Thank you.